ሰላም ጓደኞቼ ይህ ናታን አፕ ነው። ዛሬ ማሳያችሁ እንዴት አድርገን በአንድ አፕሊኬሽን የዓለም ወርልድ ሊግን እንደምናይ የኳስ ቻናል ቀጥታ ኦንላይን የምናየው ነው። ይሄ እንግዲህ አሁን ለምሳሌ መብራት በሚጠፋበት ወቅት ሊሆን ይችላል ወይም ደግሞ መስክ ስራ ቦታ ልንወጣ ሊሆን ይችላል። በብዙ አጋጣሚዎች የማየት እድሉ ከሌለን ይሄ አፕሊኬሽን በጣም ወሳኝ የሆነ ቢስኮር አፕሊኬሽን ነውና ይሄን አፕሊኬሽን እንከፍተዋለን እና በጣም ገራሚ ነው። የነገውን ጨዋታ ይነግረናል፣ ዛሬ ምን ጨዋታ እንደሚካሄድ ይነግረናል፣ ዝርዝር በዛ ትናንትና ምን እየተካሄደ እንደነበረ ዝርዝር ይነግረናል ጨዋታ ማለት ነው። አሁን ለምሳሌ ቱዴይ ብሎ እንግዲህ የዛሬዎች ምን እንደሚጫወቱ ያሳየናል። ሜክሲኮ ከስኮትላንድ 1-0 ወጥቷል። ሆንዱራስ ከኤልሳልቫዶር 0-1 ወጥቷል። ኮሶቮ ከኢቮሪ ኮስት ደግሞ 4 ሰዓት ፒኤም ላይ እንደሚጫወቱ ነው እና ሜክሲኮ እና ሆንዱራስ ሲጫወቱ ፊኒሽድ ብሎታል። እዚህ ጋር እንደምታዩት በቀይ 2-2 እና በእንደዚህ አይነት መልኩ እንግዲህ ያሳየናል ማለት ነው ዛሬ የሚጫወቱት። ይሄ እንግዲህ ኢንተርናሽናል ፍሬንድሊ የሚጫወቱት ነው የመጀመሪያው ይነግራቸዋል። ከዛ ሴሪያ ኤ የሚባል የብራዚል ውስጥ የሚጫወቱት አለ እያለ ይሄዳል። እንግዲህ ነገ ደግሞ የሚደረገውን ጨዋታ እንይ። እናንተ የፈለጋችሁትን ሊግ የፈለጋችሁትን ማየት ትችላላችሁ ማለት ነው። እንደምታዩት ከሆነ እዚህ ጋር ነገ ምን እንደሚደረግ ጨዋታ ያሳያችኋል። ቲውስዴይ ደግሞ በ05 ቀን ጁን ላይ ደግሞ ምን እንደሚጫወቱ ደግሞ ያሳያችኋል በእንደዚህ አይነት መልኩ ማለት ነው። አይታችኋል። ፕሪሚየር ሊግ የኢትዮጵያ ወልዲያ ከነማ ከወልዋሎ አዲግራት ላይ 3 ሰዓት ላይ እንደሚጫወቱ፣ ወላይታ ዲቻ ከኢትዮጵያ ቡና፣ ጅማ ከነማ ከቅዱስ ጊዮርጊስ። ይሄ እንግዲህ የሀገራችንንም ነው። በቃ የትኛውንም ሊግ በዓለማችን ላይ ያለ የትኛውንም የጨዋታ ወይም ደግሞ የእግር ኳስ ሊግ በዚህ ማየት ትችላላችሁ ቀጥታ ማለት ነው። አሁን እየተጫወቱ ከሆነ ምን ያህል ደቂቃ ላይ እንደደረሱ፣ ማን በቢጫ እንደወጣ፣ ማን እንዳገባ ሁሉ የሚነግረን ይሄ ነው ማለት ነው። እንግዲህ የኢትዮጵያን ፕሪሚየር ሊግ በእንደዚህ አይነት መልኩ ያካትትልናል። ዌንስዴይ 05 ጁን ላይ ደግሞ ማን እንደሚጫወት ደግሞ ያሳየናል ማለት ነው። እንግዲህ በእንደዚህ አይነት መልኩ ይሄንን አፕሊኬሽን መጠቀም እንችላለን። የስተርዴይ ትናንትና እነማን እየተጫወቱ እንደነበሩ ደግሞ እዚህ ጋር ማየት እንችላለን። እንግዲህ ትናንትና ማን እንደተጫወቱ ፊኒሽድ ብሎናል። ይሄ እንግዲህ ምንድነው እዚህ ጋር ግሪክ ከኢራን የሚለው ፖስት ቦንድድ ማለት ጨዋታው ሌላ ጊዜ ተሸጋግሯል። 9 ሰዓት ፒኤም የነበረው አልተጫወቱም ማለት ነው። ወደ ሌላ ቀን ተሸጋግሯል የሚጫወቱት የነበረው ማለት ነው። እንግዲህ በእንደዚህ አይነት መልኩ እንግዲህ ወደ ኋላ እስከ መጨረሻው ጥግ ድረስ ሄደና ወደፊትም እስከ መጨረሻው ጥግ ድረስ ሄደልና በእንደዚህ አይነት መልኩ ማወቅ እንችላለን ማለት ነው። ሌላው እንግዲህ እዚህ ጋር 3 ሰረሰረዝ እንነካና እዚህ ጋር ኒውስ ከፈለጋችሁ ኒውስ ላይ ታረጋላችሁ። እንግዲህ እዚህ ጋር ኒውስ ላይ በመታረጉበት ሰዓት አሁን ለምሳሌ ቤልጂየም ኤንድ ፖርቹጋል ፕሌይ አውት አንድ ስፕሪንግ ፍሬንድሊ ድሮ እንግዲህ በእንደዚህ አይነት መልኩ የሁሉንም የእግር ኳስ ዜናዎች በእንደዚህ አይነት መልኩ ያመጣላችኋል ማለት ነው። እኔ የፈለኩት ይሄን ካልሆነ ደግሞ ትራንስፈር የዝውውር ደግሞ ከፈለጋችሁ ደግሞ እዚህ ጋር በእንደዚህ አይነት መልኩ ያሳያችኋል ማለት ትራንስፈርስ። እዚህ ጋር ደግሞ ሞስት ቪው እንግዲህ ጓደኞቼ ይሄንን አፕሊኬሽን በእንደዚህ አይነት መልኩ አይተናል ማለት ነው። ቢስኮር አሪፍ አፕሊኬሽን ነው፣ ተጠቀሙበት። እንግዲህ ላይክ፣ ሰብስክራይብ፣ ኮሜንት ማድረግ እንዳረሱ፣ ሼርም አድርጉ። ቴንክ ዩ ሁላችሁም።